ሊተኛ ባሎን ቲክቶክ ዩቲዩብ ተበላን እዴ ልጅም ነው ነው የኔን እንኳን ስክሪፕሽን ቆየ ያዩ አይደለም አረ ተበላን ዮይናሊ ዜና የለውም እንዴ እኔን እንኳን ከተወኝ ቆይቷል ደና ደሩሽ አያሳስባችሁ እኔ አለሁላችሁ መርከበኛ ሆነስ ጀምር እንደምን አደራችሁ ተመልካቾቻችን እና ንጉሳችን ጃንሆይ እንደምን አደራችሁ ተመልካቾቻችን እና መንጌ መሪያችን እንደምን አመሻችሁ የህዋት ባለስልጣኖች እንደምን አላችሁ ለነገሩ ብልጽግና ያያለ ምን ትሆናላችሁ ሄሎ የኔ ቆንጆ እንዴት ነሽ? ሄሎ ራስ በላሽ? ይሄው አንጎራስ በቃሽ በቃ ዋጪውና እደውልልሻለሁ። ኖ ሄሎ ዲ ዋትሹ? አይ አሁን ዋትኩኝ አሁን ዋትኩት ገና ያስቸገረሽ ነገር ነበር ስትጪው? አሁን ነው አጥኩት ገና ሲደርስ ልደውልልህ መልሽ የሚያሳዝነና የሚያስጨንቅ ነው በጣም ኮሜዲያን ምን ነው ኮሜዲያን ዘይዱ አርፋል ኮሜዲያን ሲሞት አይለቀስ መሳቅ ነው አሁን እንደገበራ መሳቅ አባትዬ ለቆየ ሳክ ይቀበል ቀበል እዩ እየቀረስ ኮሜዲያን አንተ የከለደው ይቀሳቀ ይቆማጣ ረላሽ ፈሎሽ ግናቴን ሊለ ነው ሙዳቸው ንስር እግሩን ቆርጦት ማለት ነው ማለት እዚ ሰፈር ነው እና ከላይ መጥቶና ልኞቻ ማሪላንትስ በድንጋይ የመጡት ማለት ነው እግሩን ቆርጦበት አሁን መብረር ይከብደዋል ማለት እንት በሮንት ማለት አይችልም እና እየተንደፋደፈ ምናምን ነበር ከጀለሶች ጋር እንትን ብለን አረ አታትከው እቅል ቆይ ላሳያችሁ ቆይ እንደው አረ ያዘ እና የሆነ ደስ ይላል እንት ነው የሆነ ድምፁ ነገር ነው ስታንዶ እና አላ የሆነ እንትኑ ነገር አረቀስሽ እሻዘው እና እግሩን እንትን ብሎበት ያሳዝና ሲጮ ራሱ ግርማሞ ይሄ እግሩን ግርማሞ ከሱ ሲጮ አራሰው ያልቋል እንጥል እንዲያወርድ በቃ ምን ታርም እረፍ ዳ ታረጉ እረፍ ታበና በጣም ነው የሚዘደው እስቲ ሲያን ያስሞክረኝስ ግን የብዙ አመት ልምድ ይጠይቃል ግብግብ ጁንታ
እና እኔ ምን ይያልኩ ነው ያለው ታውን እኛ ትምርት ቤት ውስጥ እንዳለ የውጭ አገር ዜጋ ነው የሚያስተምረው ማለት ነው አው እና ልጃችሁኛ ጋር በተማሪ ጊዜ እንግሊዘኛ ፍሉዌንት ነው የሚሆነው በቃ ፐርፌክሽን ነው የሚያመጣው አው ገባሽ አው እና ይመስገን እሺ ማናልሽኝ ስሙ ሚኪያስ እሺ ተማሪዎች እንግሊዘኛ አስተማሪያችሁ ነኝ ሰር ሚኪያስ ይባላል አረ ሙድ ፈረንጃ እንዲያስተምራቸዋል የተባልነው እና እኔ ምንድን ነኝ አይ አም ብላክ አሜሪካን አሁን እሱን ተውት ወደ ትምህርታችን እንገባለን ዛሬ የምንማረው ስለ ሞዳልስ ነው ሞዳልስ እሺ ከሞዳልስ ሶስቱን እንጠራለን ሹልድ ውልድ ኩልድ ገባ እሺ አንተ ስለ በሹልድ ምሳሌ ስጠኝ ቶሎ በል ዳይ ሹልድ ኦኬ አይ ሹድ ሃቭ አስክድ ሄር አውት አንተ 12ኛ ክፍል ተማሪ አይደል እንዴ? እንዴ ሹልድ ሹድ ብለህ ታነባለህ? እኔ እንደውም እዚህ አላስተምርም። አህ ምን ነው የምትለኝ? ዱላን ይዛል? አዎ እኔ እኮ ባላገሩኝ። ምንድን ነው አንተ እንደዚህ ምት ገጫገጨኛው? ትግስት አለቀ። አዎ ታያ አሪ ለመኪና እንደ ዲጥህ ነው በዛ በነጭ ነጭ ተቀባለ ቀለም ዘቡራ ነው አለ ዘቡራ ዘብራ የገዘቡራ ሁዲ አለኛ ዘብራ የግረኛ ማቋረጫ አው ዘቡራ ማዘቡራው ላይ ሪፈታለኝ እኔ ነጭን አረክተም አለ ለምን አው የባላ ግርግር እንዲያቆይ ሁዲ አለ ነጭ እንዳይቆይ አው አለኝ እቻለ ማለት ሁለተኛ ጠመጣ እንደገና እንደገና እንዲው አትክሩ ሸትክሩ ታው እንደዚህ የተሰበሰበ እንደዚህ እንትን ያረገኛል ታ ፎቶ እንደዚህ እንደና አንተ ይቀርስ በሞባይል ይቀርስ አንተ ወንድ ያ ሲዲ ማልኩ እንደው ነጭን አረክተ ደሞ ሰው ስታይ በቃ ሞራል ተሰማ እንደው ልብ ይሞላ እንደው በዛ አጋጣሚ ደሞ ወርዘገርም መጣብ ይከጅ መላጣት በሉ መላጣ ክብር ነው መላጣት በሉ መላጣ ክብር ነው አባይ ነው ገደበ ፈጣሪው እንግዲህ ጥንካሬውን ስጠኝ ሃና እኔ ባንቺ ፍቅርም ሆነ ባንቺ ናፍቆት ማበድ አልፈልግም ትሰሚኛለሽ ካሁን በኋላ ገደልም ሆነ ገደላ ገደሎችን መርጠሽ መግባት ትችያለሽ ብሎክም አርጊን ስፈልጊ አንቺ ወዛም ከርከሮ ወይኔ ጉዴ ማልጣት ሄሎ ስማማ ስማንተ እኔ ምልህ ምን አባቱ ይሄ ስልክ ላይ ምንድነው የምታፈጠው ለአንድ ጊዜ ልንገር ስማ በቀደም እንደዛ ብዬ ከተናገርኳት በኋላ ኳና ብሎክ አርከኝ ማየት አልቻልኩም እስኪ ስልክ ላይ አሳየን በእናት እንደሱ ነው ናልንገር በቀደም እንደዛ ካልካት በኋላ በቃ አንተ ለማስቀናት የሚገራለው ፒክቸር ነው የምትፖስት አይረብሽም ይሁን ይሁን ችግር የለውም ብቻ ለያት መልኳን ብቻ ለያት አንይ ተሃና ተሃና አብዚህ ጎዳና ተሃና ምን ነው ያን ቀን እኮ ሰይጣን አሳስቶኝ እስኪ አምጣት በእናት እንደው አይኔ ላይ አራቴ ውዴ አንቺ መውደዴ ብርቅ ነው እንዴ የኔ ነሽ ዛሬ Baby nyande day balande ha day balande day balande ha